እንደ አንዳንድ የሚመጡ ጥያቄዎች አሉ። ሰለሞን በሚሰራቸው ሚዲያዎች ላይ በጣም በአግሬሲቭ በመናገር ይታወቃል ይላሉ። አንተ ደግሞ ሐሳቤን በነጻነት መግለጽ ከልጅነት የጀመረ የመጣብኝ ነው። ወዲህ አግሬሲቭ ግን ምንድነው መጀመሪያ? ለምሳሌ መንግስትን ስትተች ከሚዲያ የመጣ ጥያቄ ነው። ጀስት መተቸት ሳይሆን እስከ ማዋረድ ድረስ ይሄዳል ይላሉ። ለምሳሌ አሁን ጌታቸው ረዳ ትግራይ ላይ ሆኖ ማይገባ ንግግር ወይንም ከአንድ ቆየ ጌታቸውን ለብቻው ለራሱ የመጣ ጥያቄ ነው። ታያዩ የመጣ ነው። ለለነ ጌታቸው ረዳ በዛው በሚላገረው ልክ ሰለሞንም እዚህ ይናገራል ይላሉና ለምሳሌ መንግስትን ለምሳሌ ራፍሊ እኮ ለምሳሌ ብዙ አሁን አየ እንደዚህ ጀነራል ነገር ከኔ ጋር ማውራት አይቻለም። ስታወራ በዚህ ጊዜ መንግስት ለማዋረድ እንደዚህ ብለሃል ካልከኝ እናወራለን። አይ ብዙ ቪዲዮዎች አለዛ በድፍን ለዚህ ነው አያ አብራራው ምልህ ምንድነው አግሬሲቭ ምንድነው ማዋረድ ይሄን ሳንግባባ እና ማሳያ ሳታመጣ ለዚህ ጥያቄ መመለስ ነንሰንስ ነው የሚሆነው። እንደውም በእነዚህ እንደዚህ አይነት ጥያቄ በሚያነሱት ሰዎች ልክ መውረድ አርጌ ነው ማስበው። አንድ ጥቀስና ከዛ እናወራለን። አው ኮት አርገን በዚህ ቀን እንዲህ ብለሃል የሚለውን በቪዲዮ ማቅረብ እንችላለን። አስፈላጊ ከሆነ ነው። አይ እኔ ባለሁበት አምጣና እናውራ። ብዙ ናቸው። ለምሳሌ አምጣ ከብዙ አንዷን ለምሳሌ መንግስትን። እሺ አንተ ብዙ ጊዜ በሶሻል ሚዲያ አለ አይደለ? አሁን ቀጥታ ትተቻለህ ምናምን ከሆነ ተቀበላለሁ። የተባለው ማዋረድ የምትለዋን አምጣት። ማዋረድ አምጣ። ለመሰለ ነገሮች አቅጣጫቸውን የሚስቱት በእንደዚህ አይነት ሚስ አንደርስታንዲንግ ነው። አንተ ስለኔ በደንብ ገብቶ አውቀ ምናምን ነው መምጣት ያለብህ ልትጠይቀኝ ከፈለክ። ሰዎች እንደዚህ ብለው ጥያቄ ልከዋል ብለህ ነው አይደለ? ሶ ጥያቄያቸውን ይዘህ ትንሽ ምርመራ አድርገህ ቢያንስ አንድ ማስረጃ ይዘህ ነው ከኔ ጋር ማውራት ያለብህ። ከሌለህ በቃ የለህም። አሉባልታ እዚህ ጋር እናውራም። አሉባልታ አይደለም እኛ ካልሆነ አምጣልኩ በተጨባጭ ቪዲዮ አሉባልታ ማቅረብ እንችላለን። ኖ አሁን እኔ በሌለውበት ምናምን አይደለም። አሁን እኔን ከማናገር በፊት ጆርናሊዝም ደስ አይደል? ትንሽ ኢንቨስቲጌሽን ሰርተህ ሰለሞን ማን ነው? ከዚህ በፊት ምን ሰርቷል? ምን ብሏል? ምናም ብለህ ሳታጣራ ከሆነ ኢንተርቪው ያረከኛለሁ ካደለ ስለዚህ ሬዲ አይደለህምና ብታልፈው ነው የሚሻለው። አይ ሬዲ ነህ። ሬዲ ማለሙ ነው ነው ካላምጣ ፈልክ ማስረጃ ካላምጣ ቪዲዮ እነዚህን ቪዲዮዎች እናቀርብ። ለምን አሁን ነው አቀርባለሁ ምናምን ትክክል አይደለም። ለምን መሰለ ኢንተርቪው ልታረገኝ አይደለ የጠራኸኝ? እኔ ራሴን ልከላከል አይደለ የጠራኸኝ? አይ ነው አሁን በሚጥሉ አሁን የጠየቁት እንዴት ባላለ ለምን መልስ እንድሰጥ? ስለዚህ መልስ እንድሰጥ ከፈለክ ጥያቄን ክሊር አድርገህ መምጣት አለብህ። አሉባልታ ተገቢ አይደለም። አሉባልታ አይደለም ነው ነው በደንብ አስመረይ ደግምላለሁ ያልከኝን እኮ መንግስትን ያዋረዳል። ምንድነው ደግሞ አግሬሲቭን አብራራ ስለ ነው እንኳን አልኩ። ለምን አግሬሲቭ ምንድነው? ሰው ማወቅ አለበት። ምንድነው አግሬሲቭ? ኃይል በቁጣ ወይንም ደግሞ በጉልበት እንደምናገር የት ጋር ገባ? አሁን ወደ ኃይል ቁጣ አለሰለስካት። መጀመሪያ የጠየከኝ መንግስትን ያዋረዳል ምናምን ያዋረድበት ጥያቄዎች ናቸው። ነው ጥያቄ እንደመጣልህ አታቀርብማ። አንተ ጋዜጠኛ አይደለህ እንዴ? ገባ? አንድ ሌላ ያልገባው ሰው ኦር ኢንትረስት ያለው ሰው ሊጠቀምብህ ይችላል ማለት እኮ ነው። ማታጣራ ከሆነ ከኦዲየንስ የመጣን ነገር በሙሉ ይዘህ ወደ መድረክ አይወጣም። ይሄ ነገር ልክ ነው ልክ አይደለም? ቤዚክ የሆነው የዚህ ሀገር ጆርናሊዝም ችግር ነው። ያንተ ብቻ አይደለም። ሳታጣራ ዝም ብለህ ወደ ህዝብ መወርወር ተገቢ አይደለም። ስለ ሰው ብቻ አይደለም፣ ስለ ሀገርም፣ ስለ ራሱ፣ ስለ መንግስትም፣ ስለ አሸባሪ ስለሚባለው ህወሓትም፣ ስለ ኦነግ ሸኔም ይሁን ልክ እንኳን አይደለም ከኦዲየንስ የመጣ መንግስት ስለ ኦነግ ሸኔ ኦር ስለ ህወሓት የተናገረውን ይዘህ ልክ ነው ወይ ብለህ ባላንስ ብታደርግ ይመረጣል። ህወሓት ወይም ኦነግ ሸኔ ስለ መንግስት የሚናገረውም ካለ ልክ ነው ወይ ብለህ ባላንስ አድርገህ ብትመጣ ጥሩ ነው። ካለበለዚያ መጠቀሚያ ነው የምትሆነው። አንተ በባላንስ ነው የምትሰራው ሶል። እኔ ሚዛናዊ በሆነ መንገድ ጥሩ የኔ ኦፒኒየን ነው። አንተ ጋዜጠኛ እኮ ነህ። እኔ አንተ ስትሰራ ግን ባላንስ እያደረጋለሁ። ያልተረጋገጠ ዝም ብሎ ከሜዳ ፍጥር የተደረገ ነገር በህይወቴ አውርቼ አላውቅም፣ ወደፊትም አላወራም። አጣራለሁ። ለምሳሌ እንበልና የማጣራቱ ሜዳ ላይ ምሳሌ ልስጥህ። ለምሳሌ አሁን አሜሪካ ምን ፈልጋ ነው የሚል የሰራሁት አለ። ሰርገኛ ወጎች ላይ አይተህ ከሆነ
እንዳለ ሚዲያው ዋይ ዋይ ይል የነበረው ልክ የመራባያን ተጽኖ ምናምን ያለ ነው ማነግሮት ነው ወይ መንግስት ነግሮታል ወይ የመንግስት አክቲቪስቶች ነግሮታል ምናምን ምን አገባኝ እኔ መጀመሪያ አሜሪካ ምንድነው ያለችው በትክክል በዬ ፈርስት ሃንድ ኢንፎርሜሽን SR 97 something mil ራሱ የአሜሪካ ሴኔት ያወጣውን ሳነበው የለም የሚባለው በቃ አቋም እንደዚህ ነው የሚያዘው አገኛኝ ሐሳቤ ወደ ሚዲያ ስትመጣ ብዙ ሰው ነው አምታሳስተው ትክክልኩ አይደለም አንዲት የሐሰት ቅንጣት በዝምታ ከተላለፈች ሚሊየን ሰዎች ላይ ተጽዕኖ ትፈጥራለች ትክክል አይደለም ስለዚህ ስትከፈለክ ሌላም ጊዜ እንደገና ድል ሰጣለሁ አሁን ለምን እኔም ደውም የመጣው ያሁን አለን ምናምን ይያልክ በደፈናው ማለፍ እዚህ ጋር በታብ ቁጭ አርገን እነዚህ ነገሮች ምንድናቸው ብለን ለናወራ ፍቃደኛ ስለሆነ ምንም ግድልኝም ክርክር እንደው ሌላ ድል ሰጣለሁ ለኦዲየንሶች ክብር ስል አድማሽ ተመልካቾቻችን አላንተ አይደለ አንተ ሰነፍ ጋዜጠኛ ነህ ከይቅርታ ጋር እኔ ሰነፍ ነኝ አልሰራም በደም ምክንያቱም ጥያቄ ከመጠየቀ በፊት ኢንቨስቲጌት አድርገ መምጣት ነበረብህ አላረክም ችግር የለውም ከዚህ በኋላ አለኝ ብለህ ስታምን ፈቃደኛ ነኝ ለተመልካቾች ክብር ስል መጥቼ አብራራለሁ አሁን በመጥረው መንገድ ያወራሁት ካለ አድማሽ ተመልካቾቻችን እኔ ሰነፍ እንዳልሆንኩኝ በብዙ መረጃ አቅርቤ ከሰለሞን ጋር ቻሌንጅ አደርጋለሁ አንይ ሰነፍ ለስላልከኝ ሰነፍን በያልቀበል ይቅርታለሱ ላባባሌ ያው ግልጽ ስለሆነ ሰነፍ ማለት ያው ስራውን በደንብ ያልሰራ ነው ይቀበላለሁ ግን አለሞን ለማሳየት እነዚህ ማብራሪያ የሚፈልጉ ሐሳቦች አስቲል ሰነፍ ነህ ተጎትኩቶማ ሌላ ቀንማ ሰነፍም ይሰራል ተመልካቾቻችን እንግዲህ ከሰለሞን ጋር ይወዲ ወዳችን እየተጫወተ ነው ለነጻነቴ ይቅርታ አይ በጣም ምን ይሄ ኢኮኖሚ ያስፈልገው ሁለቱን መናገር ነው እንጂ የሚያስፈልገው ለሌላ ዘሬ ለታፈን እንጂ ነበር ሶል በጣም ትጋር ገና አመሰግናለሁ በነገራችን ላይ እየተዋየን እኔ እንደዚህ ብያለሁ ሚሉ አካላቶች ሊኖር ይችላሉ እንደው ሰለሞን ግን ለሀገሩ ያለው ነገር ምንድነው ራስህ ብትናገረው